አዲስ አበባን ጨምሮ በሀገሪቱ የተለያዩ ከተሞች የቤንዚን እጥረት ችግር በመከሰቱ ከሰሞኑ በነዳጅ ማደያዎች ረጃጅም ሰልፎች ታይተዋል። በዚህም ምክንያት የተሽከርካሪ ባለቤቶች ለተለያዩ ችግሮች መጋለጣቸውን ይገልጻሉ። እኔ የታዘብኩት ነገር አሁን ለምሳሌ ማደያ ውስጥ የለም ይባላል። ከምሽቱ 1 ሰዓት ነው 2 ሰዓት ላይ ማደያ ይዘጋል። ሌላ ፒካፖች መጥቶ ባርሜል ጭኖ ገብቶ ጭኖ ይወጣሉ። ብላክ ማርኬት እንደፈለክ ነው። እስከ 25 ብር እስከ 30 ብር ነው እየተሸጠ ያለው። ባለፈው ሳምንት ላይ በጣም አስቸጋሪ ነበር። ትሄድና ረጅም ሰልፍ ተሰልፈ ልክ ልደርስ 233 ሲቀራው ወይ አልቋል ተብለ ትሄዳለ። ያው 1 ሰዓት 2 ሰዓት ያክል ቆመ ማለት ነው። ዛሬ ደና ነው ይሄው ደርሶኛል። ኦልሞስት ከመጣሁም አንድ 10 ደቂቃ ምናምን ቢሆን ነው 23 መኪና ነበር የቀደመኝ። የቤንዚን እጥረቱ ከዚህ አመት ጥቅምት ወር አንስቶ የተከሰተ መሆኑን የኢትዮጵያ ነዳጅ አቅራቢ ድርጅት ገልጿል። ባለፉት 3 እና 4 ሳምንታት ግን ተባብሶ ነበርም ብሏል። ህገወጥ የቤንዚን ንግድ የእጥረቱ ዋነኛ ምክንያት መሆኑን በመለየትም በመንግስት የመፍትሄ እርምጃ መወሰዱን የነዳጅ አቅራቢ ድርጅት ይገልጻል። ባለፈው ሳምንት ከተለያዩ መስሪያ ቤቶች የተውጣጡ አካላት ጉምሩክም ጭምር እዚህ በመሰብሰብ አንደኛ አዲስ አበባ መውጫ ኬላዎች ላይ ማንም በበርሜል ነዳጅ ይዞ እንዳይሄድ ህገወጥ በሆነ መንገድ በዚህ አይነት ሁኔታ ቁጥጥር እያደረጉ ስለሆነ አዲስ አበባ ብቻ ሳይሆን በክልሎችም ከተወሰነ አካባቢ በስተቀር እየተረጋጋ ነው። አገሪቱ የሚያስፈልጋትን ያህል ቤንዚን እያቀረበ መሆኑን የሚገልጸው የነዳጅ አቅራቢ ድርጅት ችግሩ ከአቅርቦት ጋር የተያያዘ አይደለም ብሏል። ቤንዚን በሊትር በኢትዮጵያ 19 ብር ከ70 የሚሸጥ ሲሆን በኬንያ 38 ብር፣ በጅቡቲ ደግሞ 50 ብር ነው የሚሸጠው። ለኢትዮጵያ መግባት ያለበት ቤንዚን በጎረቤት ሀገራት እየተሸጠ ነው የሚል ነገር ይነሳል ለሚለው አቶ ታደሰ ተከታዩ ምላሽ ሰጥተዋል። በተጨባጭ የተከሰቱ ነገሮች አሉ። እዛ ጅቡቲ ውስጥ የኛ መኪኖች ሲሸጡ የዛሬ 2-3 ዓመት የተያዙበት ሁኔታ አለ። ከዚያ ወዲህም አንዳንድ የሚባሉ ነገሮች አሉ እና አሁን በቂ አይቀርብም የሚባለው በቂ እንደሚቀርብ በመረጃ አስደግፈን ያው አቅርበናል። የቤንዚን እጥረቱ አሁንም ሙሉ በሙሉ አለመፈታቱን የገለጸው የንግድና ኢንዱስትሪ ሚኒስቴር በበኩሉ ችግሩን ለመፍታት የተጠናከረ ስራ ይሰራል ብሏል። በየጊዜው እንከታተላለን። አሁን ትግራይ በዚህ ባደረገው ቁጥጥር ኦልሞስት ወደ 5-6 ማደያዎች ላይ እርምጃ ወስዷል። ያልተገባ ስራ ሲሰሩ የተገኙ አማራ ክልልም እንደዚሁ ሌል ደቡብም እንደዚሁ ተመሳሳይ ችግር እርምጃዎች በመወሰዳቸው ቁጥጥሩ ጠንከር ስላለ እና አብረን መስራት ስለቻል የተረጋጋ ሁኔታዎች አሉ። አልፎ አልፎ አሁንም የተሟላ ነው ብለን መውሰድ አንችልም። ምክንያቱም የተፈጠረው ችግር ቀደም ሲል አይታችኋል፣ በጣም ሰፊ ነው የነበረው። ግን እንደውም በአጭር ጊዜ ውስጥ ሁኔታዎች ሶሉሽን እያገኙ ናቸው ያሉት። ከሰሞኑ ተከስቶ የነበረው የቤንዚን እጥረት ችግር በዚህ ሳምንት መጠነኛ መቃለል የታየበት ቢሆንም ችግሩ ግን ጊዜ እየጠበቀ የሚከሰት በመሆኑ ከመንግስት ዘላቂ መፍትሄ እንደሚያስፈልገው ያነጋገርናቸው አሽከርካሪዎች ገልጸውልናል።